የህዝቡን የመደመጥ መብት ለማስፋት ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ የኢፌዴሪ የህዝብ እንባ ጠባቂ ተቋም አስታወቀ። የኢፌዴሪ የህዝብ እንባ ጠባቂ ተቋም ከአማራ ክልል ቅሬታ ሰሚ ጽህፈት ቤት ጋር በመተባበር በመልካም አስተዳደር ዙሪያ ከባለድርሻ አካላት ጋር በኮምቦልቻ ከተማ ምክክር አድርገዋል። በምክክር መድረኩም በምስራቅ አማራ የሚገኙ የዞንና የወረዳ አስተዳዳሪዎች፣ ከንቲባዎች፣ የቅሬታ ሰሚ ጽህፈት ቤት ኃላፊዎች፣ የወረዳ አፈጉባኤዎችና ሌሎችም ባለድርሻ አካላት ተሳትፈዋል። በፌዴራል የህዝብ እንባ ጠባቂ ተቋም ከ114,000 በላይ የሚሆኑ አቤቱታዎች ቀርበው 57 በመቶ የሚሆኑት እልባት ማግኘታቸው በቀረበ ሪፖርት ተገልጿል። ይህም ህብረተሰቡ ካለው ችግር አንጻር አጥጋቢ አይደለም ነው የተባለው። በአማራ ክልል ባለፉት 6 ዓመታት ከቀረቡት 2854 አቤቱታዎች ውስጥ 1,121 የሚሆኑት ተቀባይነትን አግኝተው ለ104ቱ ብቻ እልባት ተሰጥቷቸዋል። ከቀረቡት አቤቱታዎች 46 በመቶ የሚሆኑት ከመሬት ይዞታ ጋር የተያዙ ናቸው። የኢፌዴሪ የህዝብ እንባ ጠባቂ ተቋም ምክትል ዋና እንባ ጠባቂ ወይዘሮ ሰራዊት ስለሺ የህዝቡን የመደመጥ መብት ለማስፋት ዓላማ ያደረገ ምክክር መድረክ መሆኑን ተናግረዋል። አሽ ኮምቦልቻ ሀራ ገበያ የባቡር መንገድ ግንባታ ጋር ተያይዞ ከይዞታቸው የተፈናቀሉ አርሶ አደሮች የካሳ ተማመንና የክፍያ የመዘግየት ቅሬታዎችን ተቋማቸው በ100 ቀናት እቅድ አካቶ ለመፍታት ጥረት እያደረገ መሆኑን ተብራርቷል። ተቋሙ በርካታ የህዝብ ቅሬታዎችን ለመፍታት ጥረት እያደረገ ቢሆንም ካለው ችግር አንጻር አጥጋቢ አይደለም ያሉት ወይዘሮ ሰራዊት የአስፈጻሚው እምቢተኝነትና የስርዓቱ ችግር በሚፈለገው መንገድ እንዳይፈጸም ያደረገ መሆኑን ገልጸዋል። አሁን ላይ ግን አገሪቱ በለውጥ ጉዞ ላይ በመሆኗ ችግሮቹ እንደሚፈቱም በመጠቆም ጭምር። ስሜ ሰራዊት ስለሺ ይባላለሁ። የህዝብ እንባ ጠባቂ ተቋም ምክትል ዋና እንባ ጠባቂ ነኝ። ዛሬ ምክክር መድረክ ዋነኛው ዓላማ ያው የህዝብ እንባ ጠባቂ ተቋም ፊዚካሊ ተደራሽ ለመሆን ገና ብዙ የሚቀረው ስለሆነ የቅሬታ ሰሚ አካላት እስከ ወረዳ በመኖራቸው ያንን ተጠቅመን የህዝቡን ቅሬታ ባለበት እንዲቀበሉ፣ ከዛ ያለፈው ነገር ወደ ህዝብ እንባ ጠባቂ ተቋም እንዲመጣና ያው የህዝቡን የመደመጥ መብት ለማስፋት ታስቦ የተደረገ የቅንጅት መድረክ ነው። ሰፊ የህብረተሰብ ክፍል ያለና ከቅሬታ ሰሚ ተቋማት በላይ የሆኑ የካሳ ክፍያዎችን በተመለከተ እኛ በዋና መስሪያ ቤት ነው፣ ኢቭን በብራንች ብቻ አይደለም፣ ከዋና መስሪያ ቤት ጋር ተሳስረን ነገሮቹ ውስብስብ ስለሆኑ በራስ ተነሳሽነት ምርመራ የምንለው በቁጥጥር እና በጥናት እየለየን የምንሰራው ስራ ነው የሚሆነው። አሁን የወልዲያ ሀራ ገበያ መንገድ ሲሰራ እንትኖች ብዙ መፈናቀሎችና አግባብ ያለ የሌለው የካሳ አከፋፈል አለ፣ ያልተከፈለውም አለ የሚል እንትኖች ሁኔታዎች ስለነበሩ አሁን በመቶ ቀን እቅዳችንን ይዘናል። እንደ ዋና መስሪያ ቤት ይሄን ለይተን ከብራንቹም አቅም በላይ ይሆናል ብለን ስላሰብን ለመስራት እያሰብን ነው። እና አብዛኛውን ነገር ቅሬታ እንዴት ይሰማል ምን የሚለውን ቴክኒክ ነገር ይዘው ህዝቡን የበለጠ አገልግሎታቸውን ለማሻሻል ካልሆነ በስተቀር ትልልቁ ጉዳይ አሁንም የህዝብ እንባ ጠባቂ ጉዳይ ነው የሚሆነው። እና ይህንንም ምን እንደምንሰራ ምን ውጤት እያመጣን እንዳለ ለማስተዋወቅም ጭምር ነው አሁን የመጡት። ከተለያየ የህዝብ ቅሬታ ሰሚ ብቻ አይደለም፣ የምክር ቤት አባላት አሉ፣ አስፈጻሚዎች አሉ። ስለዚህ ህዝብ እንባ ጠባቂ ተቋም ከዚህ በኋላ ብዙ የማስተማር ስራ ሰርቷል፣ ተጠያቂም እንደምናደርግ ጭምር ለማሳወቅ ጭምር ነው። በርካታ ስራዎች ሰርተናል። በ114,000 የህብረተሰብ ክፍል አዳምጠን ልባት ከዛ ውስጥ 50% እንኳን ተፈታ ብንል ቀላል ውጤት 57% የሚሆን እልባት ሰጥተናል ብለናል። ይሄ ግን በደንብ መወሰድ ያለበት ከጠቅላላው ካለው የፓወር ስልጣንና ካለው ችግር አንጻር ይሄን ያህል አጥጋቢ ውጤት ነው ባንልም በአቅማችን ያንን ተሰርቷል። ያን ግን መሰረታዊ ችግሩ ግን የአስፈጻሚ እምቢተኝነት ነው፣ የሲስተም ፌለር ነው። ምክር ቤት እኛ ለምክር ቤት ልዩ ሪፖርት እኮ በአንድ አመት ውስጥ ከ57 ተቋማትን ኃላፊዎች ጭምር ገልጸን እምቢተኛ ናቸው ብለን ስንገልጽ ምክር ቤት ጠርቶ የማወያየት ስራ ሰርቷል። ፍቱ እሱም በቃ ኦልሞስት የመለመን ያህል ካልሆነ በስተቀር እንዲትሆናለ የሚለውን እንትናላለ ይኸውም በምክር ቤትም ለመፍረድ በእኛም እንትን ለማለት አጠቃላይ ስርአቱ
ምን ነበረ የሚለውን ማሰብ ነው የነበረብን። ሲስተም ኮ ፌል አደረገ ሲባል እነዚህ ዲሞክራሲ ተቋማት በአግባቡ አላፊነታቸው እንዲወጡ ያለ ማድረግም ጭምር ነው። እና ይሄ አስፈጻሚው ላይ ነው ሄዶ የሚመጣው ማለት ነው። ወደፊትማ አሁን እንግዲህ ጠቅላላ ኢንቫይሮመንቱን ስናይ የእውነተኛ ያው ልማት ላይ ያደረግነውን ርብርብ ያህል የዲሞክራሲ ስርዓት ግንባታ ላይ በተገቢ መንገድ ያው ከንግግር ያለፈ እውነተኛ ዲሞክራሲ አልገነባንም የሚል የመንግስትም እንትኑን ችግሩን እንደ ችግር ወስዶታል። ስለዚህ እዚህ ላይ እንረባረባለን ከተባለ አሁን ሲታይ ከመናገር ነጻነት እንኳን ስናይ ከሚዲያዎች ነጻነት ስናይ ተጨባጭ የሆኑ እንትኖች አሉ፣ ለውጦች አሉ። ስለዚህ እዚህ ላይም እንደሚመጣ እርግጠኛ ነኝ። ሁለተኛ አስፈጻሚውም በዛው ልክ ሊጠየቅ እንደሚችል አዌር የሆነ ነው የሚመስለኝና አጠቃላይ ሲስተሙን እያየ ነው እንግዲህ ያሰው አንዱ ሲጠየቅ ካየ ወደዛ መምጣቱ የማይቀር ነገር ነውና ኢንቫይሮመንቱ የተስተካከለ ይመስላል። የህዝቡን እንባጠብ ለመጠበቅ እንቅፋት ከሆኑት መካከል ለአዋጁ ደንብና መመሪያ ካለመኖር ጀምሮ የህግ ችግር በመኖሩ አንዱ ችግር በመሆኑ በቅርቡ የህግ ማሻሻያ እንደሚደረግ የገለጹት ደግሞ በኢፌድሪ የህዝብ እንባ ጠባቂ ተቋም ባህር ዳር ቅርንጫፍ የመረጃ ነጻነትና ኮሚኒኬሽን ዳይሬክተር የሆኑት አቶ ነጻነት ባየናቸው። በኢፌድሪ የህዝብ እንባ ጠባቂ ተቋም ባህር ዳር ቅርንጫፍ ጽህፈት ቤት የመረጃ ነጻነትና ኮሚኒኬሽን ዳይሬክተር ነኝ። እንግዲህ ቀደም ሲል እንደተገለጸው ብዙ በርካታ ችግሮችን ማስተዋል ተችሏል። የህዝብ እንባ ጠባቂ ተቋም በቀጣይ ያሰባቸውና ከለውጡም ጋር ተያይዞ የህዝብን እንባ የእውነት ለመጠበቅ የታሰቡ አንዳንድ ተግባራት አሉ። ከእነዚህም መካከል እንቅፋት የሆኑት የመጀመሪያዎቹ ጉዳዮች ህጎች ራሳቸው ስለሆኑ የህዝብ እንባ ጠባቂ ተቋም ማቋቋሚያ አዋጅን አቅርበናል። ረቂቅ ቀርቦ ውይይት ላይ ነው የሚገኘው። ምክር ቤቱ በቅርብ ሳምንታት ውስጥ ይጸድቃል ብለን እናስባለን። ህግ ማውጣት ብቻውን በቂ ባይሆንም ብዙ የአደረጃጀት ችግሮች ቢኖሩም ህጉ መሻሻሉ በራሱ የሚፈታቸው በርካታ ችግሮች ስላሉ አንዱ መፍትሄ የህግ ማሻሻያ ስራ ይሆናል። የህዝብን ባጠባቂ ተቋም ማሻሻያ አዋጅ ብቻ ሳይሆን የመረጃ ነጻነትና የመገናኛ ብዙሀንና የመረጃ ነጻነት አዋጁ እሱም በማሻሻያ ረቂቅ ሂደት ላይ ነው የሚገኘው። እንግዲህ እነዚህ ሁለት አዋጆች ሲሻሻሉ በውስጥ ያሉት የተቋማት አደረጃጀቶች ሲሻሻሉ የራሳችን አቅም አዳብረን በቀጣይ ደግሞ ህዝብና መንግስት የሚጠብቅብንን ከፍተኛ አደራ ለመወጣት ከአመራሩ ታች እስካለው ሰራተኛ ድረስ ቁርጠኝነት ይዘን እየተንቀሳቀስን ያለ ነው። ውስጥ ብዙ ህጎች አሉ፣ ይታወቃል፣ ግልጽ ነው። የአፈጻጸም ችግር ነው ያለብን። የህዝብን ባጠባቂ ተቋምን ግን ስንወስድ ደንብ መመሪያ የሚባሉ ነገሮች እንኳን ውስጥ ላይ የሉትም። ማቋቋሚያ አዋጁ በራሱ ተቋሙ ስራዎችን እስከ ጫፍ ሄዶ እንዳይሰራ ያግዱታል። ደንብ ማን እንደሚያወጣ አዋጁ ላይ በግልጽ አይገልጽም። ደንብ የለውም። ላለፉት 17 18 ዓመታት አዋጁ ከወጣ ደንብ የለውም፣ መመሪያ የለውም። እነዚህ ስራዎች እንቅፋት ፈጥረውበታል። ስለዚህ ህጉን ማሻሻል በራሱ አንድ ደረጃ ከፍ ብሎ ያስኬዳል። እንደተባለው ግን ከህግ ማሻሻል ባለፈ ታች ላይ ያለው የአንድ ተቋም ብቻ ስራ ስላልሆነ ነው። የህዝብ እንባ ጠባቂ ተቋም ስራ የብዙ ተቋማትን ርብርብ የሚጠይቅ ነው። የሁሉንም የመንግስት ተቋማት ቁርጠኝነት፣ የአመራሮችን፣ የፖለቲካ ሹመኞችን ቁርጠኝነት ሁሉ የሚጠይቅ ስለሆነ እሱን ማሻሻል ስለሚገባ ነው ታች ላይ መውረድ አለበት ብለን እናስባለን። በምክክሩ የተሳተፉት የደቡብ ወሎ ዞን የህዝብ ቅሬታ ሰሚ መምሪያ ኃላፊ አቶ በላቸው ይባሉና በሰሜን ወሎ ዞን የሀርብ ወረዳ ቅሬታ ሰሚ ጽህፈት ቤት ኃላፊ ወይዘሮ ብርቱካን ደረሰ በምክክሩ ባገኙት ግንዛቤ ተጠቅመው ቅንጅታዊ አሰራርን በመጠቀም የህዝቡን ቅሬታ ለመፍታት መዘጋጀታቸውን ተናግረዋል። በላቸው ይበሉ እባላለሁ። የደቡብ ወሎ ዞን የህዝብ ቅሬታ ሰሚ መምሪያ ኃላፊ ነኝ። እንግዲህ ምንድን ነው ይህ ተቋም በዋናነት የልማትና የመልካም አስተዳደር ችግሮችን እየለየ በተለይም በተቋማት የአገልግሎት አሰጣጥ ያለመርካት መንስኤ የሆኑ ችግሮችን በግለሰቦችና በቡድኖች የሚመጡ ቅሬታዎችን እና ቤቷችን እየተቀበለ የሚፈታ ክፍል ነው። እንግዲህ ክፍሉ ብዙ ጊዜ ከመነሻ የሚሆነው ከቀበሌዎች ነው። ከቀበሌ የሚነሱ ችግሮች በየደረጃው በወረዳ እያለፉ በዞን ተቋማት ከታዩ በኋላ
በእኛ ክፍል ምርመራ ይከድባቸዋል፣ ውሳኔ የሚሰጣል፣ አፈጻጸሙን እስከ መጨረሻው እየተከታተል ህዝቡ ተጠቃሚ ሆኗል አልሆነም፣ ረክቷል አልረካም የሚለውን የምናረጋግጥበት ክፍል ነው የሚሆነው። እንግዲህ በደንባችን በ132/7 በተሰጠን ስልጣንና ተግባር ከተቋሙ ስልጣንና ተግባር ውጭ የሆኑ ጉዳዮችም ይመጣሉ። እነዚህ ጉዳዮች ሲመጡ እንደተባለው አይመለከተንም የሚል ሳይሆን በሊመለከተን ጉዳያቸው ሊታዩ በሚችሉ ተቋማት እንዲታዩ በተለይ ከክልሉ የፌዴራል ህዝብ ጠባቂ ተቋም በባህር ዳር ደረጃ አለ፣ በክልሉ ተጠሪ ጽህፈት ቤት አለ። እሱ ጋር ኮሚኒኬት እያደረግ ግንኙነት እያደረግ በእነሱ ጉዳያቸው እንዲመረመርና እንዲታይ ውሳኔ እንዲሰጥባቸው እየተደረጉ ያሉ ጉዳዮች አሉ። በተለይ ዞናችን እንደሚታወቀው አሁን ከዚህ ከለውጡ ጋር በተያያዘ አዳዲስ አመራሮች መጥተዋል። አዳዲሱ አመራር ወደ ስራ ሙሉ ወደ ተግባራት አልገባም። ያደሩ የመልካም አስተዳደር ችግሮች አሉ፣ ሰፊ ያደሩ ያልተፈቱ የመልካም አስተዳደር ችግሮች አሉ። እነሱን አሁን በቅርቡ አንድ ሁለት ጊዜ መድረክ በዞን ደረጃ ከስራ አስፈጻሚ አመራሩ ጋራ የጋራ ውይይት አድርገናል። እነዚህ ስራዎች መፈታት ያለባቸው መሆኑን አቋም ተወስዶባቸዋል። ስለዚህ በቀጣይ የምናደርገው ምንድን ነው? በተለይ የቀበሌ ምክር ቤቶች ኢምፓወር የማድረግ ኃላፊነቶች በአግባቡ እንዲወጡ የማድረግ ስራ አሁንም በፌዴራል በጠባቂ ተቋም አማካኝነት የሁሉም ወረዳዎች አፈጉባኤዎች በዚህ ተገኝተዋል። ከዚህ ስብሰባ ወይም ስልጠና በኋላ በዞን ደረጃ እኛም የጋራ ምክክር መድረክ ይኖራል። የአንድ ቀን ምክክር መድረክ የመልካም አስተዳደር ስራ የተዘነጋ ትኩረት የማይሰጠው ለሚመስላቸው ኃይሎች ይህን ስልጠና ለሚወስዱት የሚሆኑ የመልካም አስተዳደር ትኩረት የተሰጠው ተቋማት ከዚህ አንጻር ትኩረት ሰጠው ህዝብን አገልግሎት መስጠት እንዳለባቸው ትልቅ መልእክት የሚያስተላልፍ ነው። እኛም ከዚህ ከስልጠና በኋላ ወረዳ ምክር ቤቶችና ከህዝብ ቅሬታ ሰሚ ኃላፊዎች ጋራ ምንድን ነው እንደወረዱ ስራ አስፈጻሚውን አግኝተው ማዋየት አለባቸው። እንደወረዱ የቀበሌ መዋቅሩን አግኝተው ማዋየት አለባቸው። ስለዚህ የቀበሌ የተዝረከረከው የቀበሌ መዋቅራችን በተገቢው ለህዝቡ አገልግሎት መስጠት ማስቻል አለባቸው። የተለየ በአሰራርም ያደረጃትም ችግሮች ካሉ ከዞኑ ጋር ኮንታክት አድርጎ ዞኑም ጣልቃ እየገባ ያን አሰራር ኦን ማድረግ ማስጀመር ለህዝቡ ምላሽ የሚሰጥ መዋቅር የመፍጠር የእኛም ኃላፊነት ስለሆነ ይህንን ለመስረት ትልቅ አጋጣሚ ነው ለመሙላት ትልቅ የስልጠናው ትልቅ አቅም ይሆነናል ብዬ ገምት። ስሜ ብርቱካን ደረስ ይባላል። የመጣሁት ከሰሜን ወሎ ዞን ከሀብሮ ወረዳ። ያው አሁን እንደተገነዘብኩት የህዝብ ቅሬታና እንባ ጠባቂ ስራቸው ተመሳሳይ ነው። ያው ያለው እንትን ምናልባት የተወሰነ የስም ልዩነት ካልሆነ በቀር ተመሳሳይ ነው ስራችን። እንባ ጠባቂም ያው የህዝብን በደል የደረሰባቸውን ህብረተሰብ የነሱን እንትን ነው የሚሰራው። ቅሬታ ሰሚም ደግሞ ያው ነው ተቋማት በህብረተሰቡ ላይ የሚያደርሰውን በደል ነው እያጣራን ያን የማስተካከል ስራ ነው የምንሰራው። ተመሳሳይ ነው ስራችን። ያው እንግዲህ አሁን ስልጠናውን እየወሰድን ነው። ከዚህ በኋላም ስንመለስ በወሰድነው ስልጠና መሰረት ያው አቀናጅተን ስራዎችን እንሰራለን ብዬ ያው ማለት ቅሬታዎችን በህዝብ ላይ የሚደርሱ የተለያዩ በደሎችን በጋራ ሆኖ በአንድም በሌላ እነዚህ እዚህ የመጡት አካላት ይመለከታቸዋል። ስለዚህ በጋራ ሆነን ቅሬታዎችን ለመፍታት ነው፣ የህዝብን ሮሮ ለመከላከል ነው። ማለት ህዝብን የተበደለን ህዝብ የተሻለ ስራ ሰርተን የደረሰባቸውን በደል እንድፈታላቸው ነው ያለው እንትን ማለት ነው። አፈጉባኤዎችም ያው የህዝብ ተወካዮች ናቸው። የወረዳ አስተዳዳሪዎች፣ ከንቲባዎችም ያው እኛ ጋር ሆኖ በቅንጅት የተለያዩ እንትኖችን በደሎችን የብልሹ አሰራሮችን በጋራ ታግለን እናስተካክላለን ማለት ነው።